የራስ መኮንን ጦር፣ የራስ ሚካኤል ጦር፣ የራስ ወሌ ጦር፣ የራስ መንገሻ ጦር፣ የንጉሥ ተክለ ሃይማኖት ጦር፣ የራስ ወልደ ሚካኤል ጦር፣ የዋልስዩ ጎንጉል ጦር፣ የፊት አውራሪ ገበየው ጦር፣ የደጃዝማች ባልቻ ጦር፣ ግባ የጠላትን ምሽግ አፍርሰው፣ የራስ መኮንን ጦር ግዳ ሲነካ መሬቱ የራስ ሚካኤል ጦር ማንም አይመልሰው እንብያ ያመኛ የኢትዮጵያ ልጃገረድ ዘበኛ የኢትዮጵያ
የጌታ እግዚአብሔር ዘበኛ የተመንጀው ጌሰር ሳሱዳኛ ወንጀል ጦር የታነ ጦር የለመደው ሰው ይናልከረከ ፈሪማን ነዙ ያው ገለባ አሳደበለው ዘሩን ነይራ አድበለውና ጉልበት ያም ፋቀቀ የውደው ዳቀቱ የታይቱ ልጅ ዘአቾ ዘና አልሞ ተኳሽ ትሉ ከደና ታምሳም ቢወልዱ ታምሳረው ነው የታይቱ ልጅ በቃላንዱ የምድር ልጅ በቃላንዱ ሃይዘራ ባካኪ ዘራፍ አባቶቻችን እጥቶች ጥራት ለመፍጠን የማይበጅ የታታ አንገት ቆጥተስተን የማስሩ ነበር ጆማይታር ያገራቸው ያላስደፈሩ ብዙ ዘመን ሲዋጉ ነው አባቶቻችን ደረሰባ ተበቃ ቆሞና ገርጥባ ከታይችን ያለ ጉዞ መቃቸው ያወጣው ተዋጅና አገራቸው ያወጀል ነው ወታደር ጦር ያመጣ ያወጣምሽግ የሚያራመደ ባባ አጥን የተባጀረው ያወጣላት ባሎ የሚለው የኢትዮጵያ ልጅ ማለት ያው ወልማታ ሃይ ዘራ ባካ ኪዘራ መቀነቃቸው እንደቆመዛ ቆራጀ ሲመስል ጥቁር ፈክሮ እልፉና ረጃው አንደ ሰንዘሮ ወንጀምሽ ጉዘቁ ማጣ የምድር ግልጅ ግርማ አስፈሪ ተጀታይቱ ዘንታ ፈካል በቃ ቢሷጫፍ ጥይት ቋጣል ውሃ ያስተማች ገሎ ቀባል ያባላ ገርጃ ኮራው በጩ ማንንም አይቆርጥም ነፈር ከደጁ የነብሩ ግግል ያትን ታግሳት ሀገሩ ለሰው አያስቀምሳት ይገማ ሽራን እንደጉስተላ አባቱ ነብር ልጁ ገስላ ያን ወጥቶ ዘማቸው ታቋር ሜዳ አሞራ በላው ባዶው ሜዳ ቡድን ስማ ፈራት ሄሪ ልጅላለው መርቶ ነጋን እንኳን ሊፈረም ስምምነቱ ቀጥራላከች ለጦርነት አለም ድንይፋል